قدوسان يمجرش او زمن ليابكا يفرد قنم ليمت عجيزيو اهون اندهونه الناس تولي قبال اهون بعالم لاي هلو يميسم او يمرتو معات يمكرا بزات يدم فاسسنا ايهونه يالو يهيمانو تفتت جان نالكيت يمجرش او زمن ممتعتون يميقلس يمان كادو لمنو قدوس مسعفون دميلو انجديه بنبي يوداني اللاي يتبالو يتفاتر كوسد بتكدسة جيو سفرا قومو ستايو عمبابيو يستول بزيان جيزي عالم مجمري جمرو سكزاري درس يالخونه انجديهم كتوي مايهون تالاك مكراي هونال ازيا مكران نابدل النامل تزند كدوسان بنسان نملس وديهم ان الزقاجي يالن لكدوسانو يمان كادولنو يالنون منفسه ملك تل الناس دمت اچو الدن يزن الله چوهال بقيتا فقاد لزاري للناس دمت اچو كودرنا چو مرجاوش مكاتل يمدر هلو عالك عنا ينفسات چنت اباكي يهيالانو هلو خيال يسراويت كي تاك زيابير يجس راي هونو يسوزر يسقا فقاد ناس كدمو يفتاريون قال ودقون بمتو فامسالو لابج جو عملاكو على التازز مننا قالونا السمام قاله يميرة عملاكي هونو يسراويت كي تاك زيابير بباريو چوننا باقل جيو چوان دبت ودن الساهي ملزند قالوني لكال يعن قالون عن سما قالن جن كلون مادرقين ميشلو كي تاك زيابير يكوت اجوني اصارف بنال داريم بهازل لهازن بموت لاي موت لاي وجبن قال بتقبالات بتسفايتو مدر لاي يتاك زيابير سلم الراجين يتوبيعنا وستو اسلم ينورو هزبو چوا سلام سيل فونا غروج كمهونا چو بفيتاس قدمو بمراجين كبتو باسنا ساتشو حوارياتنا نبياتان دبت قالو لكو سينا قرنا سيفز امايتنال እንሆ ዛሬም የእግዚአብሔር ሰው ነቢይ ጆሲ ከሰማይ አምላክ እግዚአብሔር የሰማውን ድምጽ ይነግረናል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየደረሰ ያለውን ግድያና ስደት መንግስት በአስቸኳይ ማስቆም የማይችል ከሆነ ምን ሊፈጠር እንደሚችል የሚታወቅ ነው ሲል ነቢይ ጆሲ ይናገራል። ከዚህም በላይ ደግሞ በኢትዮጵያ በተለይ ደግሞ በአዲስ አበባ ሊሆን ስላሰበው አስደንጋጭ የሆኑ ሁለት ትንቢታዊ መልእክቶች እግዚአብሔር በሰማው መሰረት ለቅዱሳን ይድረስ በማለት ተናግሯል። ይህም በየትኛውም ጊዜና በምን አይነት መልኩ ሊፈጸም እንደሆነ በደንብ አይቼዋለሁ ተመልክቼዋለሁም ብሏል። በመላው የዓለም ጫፍ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም ማናችሁም ባለስልጣናት አስቸኳይ ወደ ፈጣሪ ንስሐ ባትገቡ ስለሚሆነው የደም ጎርፍና ሀዘን እኔ የለሁበትም ሲል በጌታ እግዚአብሔር የሰማውን ድምጽ ዛሬም እንደ ትላንቱ ከመሆኑ በፊት ነግሮናል። እኛም ስለሚመጣው አስከፊ ጊዜ ሰምታችሁ በጸሎት ትመለሱ ዘንድ ስንል ልናስደምጣችሁ ወደናል። አብራችሁን ቆይታችሁ የምታደምጡት የዕለቱ አበይት ጉዳያችን ነው። በሌላኛውና ለእናንተ ልናደርስ በወደድነው መረጃችን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመንግስት ላይ ክስ መመስረቷን የሚገልጸውን ጉዳይ በዝርዝር ተመልክተናል እናስደምጣችሁም አለን። በደሴ ከተማና አካባቢው አንዋሪዎች የተደረገው ታላቅ ሰላማዊ ሰልፍ መንግስት ላይ ስላደረሰው ከባድ ተጽኖና አርቲስት ቴድሮስ ካሳውን ቴዲ አፍሮን ጨምሮ ሌሎች የሀገራችን ታዋቂ ሰዎችና አርቲስቶች ለመንግስት ያስተላለፉትን ጠንከር ያለ ማስጠንቀቂያም በሰዓቱ የመረጃ ወጃችን አካተን ይዘናል። አብራችሁን ቆይታችሁ የምታደምጡት ሌላኛው ጉዳያችን ነው። በሌላ በኩል የምክትል ጠቅላይ ሚኒስትሩ ቢሮ ኃላፊም ያልተጠበቀ መልእክቱን አስተላልፏል። መልእክቱ ምን አይነት ይዘት አለው የሚለውን በዝርዝር ይዘናል። እነዚህንና ሌሎች ለታደምጧቸው ይገባሉ ያልናቸውን በእለቱ የተሰሙ መንፈሳዊ መረጃዎች ከታማኝ የመረጃ ምንጮቻችን አጠናክረን ይዘንላችኋል። ውድ የእናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችን ቤተሰቦች እስከ መረጃዎቻችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝንና ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን መረጃዎቻችን በፍጥነት እንዲደርሷችሁ ማድረግ እንደምትችሉ በማስታወስ ኖ ወደ መረጃዎቻችን አለፍን። አብራችሁን ቆዩ። ቀዳሚነት ከጌታ እግዚአብሔር የተቀበለው መልእክት በኢትዮጵያ በተለይ ደግሞ በአዲስ አበባ ላይ ሊሆን ያለው አስደንጋጭ የደም ጎርፍን በተመለከተ የእግዚአብሔር ሰው ነቢይ ጆሲ አስቀድማችሁ ተጠንቀቁ ሲል የሰማውን ድምጽ ይነግረናል። ነቢይ ጆሲ በመልእክቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው ጫና፣ እየደረሰ ያለው ግፍ፣ እየደረሰ ያለው ስደትና መከራ እንዲሁም ሞት እንደ አንድ የወንጌል አማኝና ክርስቲያን እቃወማለሁ ሲልና እየደረሰ ያለው መከራ ሁሉ መቆም አለበት በማለት
በማለት ድምጹን ለመንግስት አካላት አሰምቷል። ይመጣ ያለውን መዘዝና አሳት መንግስት ከግምት ውስጥ ያስገባ አልመሰለኝም ያለው ነብይ ጆሲ የኢትዮጵያ ኦርቶዶክስ ቤተክርስቲያን ራሷን ችላ ሀገር ናትና ይህን ተቋም ማፍረስ ማለት ሀገርን ማፍረስ ነው። ለክርስትና መሰረት የጣለች ለክርስትና ዋጋ የከፈለች ታላቅ ተቋም ናትና በዚች ቤተክርስቲያን ላይ እየደረሰ ያለውን ማናቸውንም ተጽዕኖ እንደሚቃወም ለዚህም ለወንድሞቼና ለእህቶቼ ድምጽ ለሆናቸው ነው አደባባይ የወጣሁት በማለት ከፊት ለፊት ሊሆን ስላለው መዘዝና የከፋ አደጋ ብዙ መሆኑንም ነግሮናል። መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ የጸጥታ አስከባሪዎችን በየቦታው አሰማርቶ ሊመጣ ካለው የደም ጎርፍ ፈጥኖ የማይታደጋት ከሆነ መቆጣጠር ወደማይችለው የእርስ በእርስ እልቂትና ጦርነት ሊያመራ እንደሚችል መታወቅ አለበት። ዛሬ ግን ከሰማይ አምላክ እግዚአብሔር የሰማሁት ድምፅ ይሄ ብቻ አይደለም። እንደ አንድ የእግዚአብሔር ነቢይና እንደ አንድ ክርስቲያን ሊመጣ ያለውን በደንብ አይቼዋለሁ፣ ተመልክቼዋለሁም በማለት ተናግሯል። ነቢይ ጆሲ በመልእክቱም ይህ አደጋ ከባድና እጅግ በጣም አደገኛ ነውና ሊመጣ ካለው ማናቸውም ጨለማ፣ ሞትና እልቂት ዛሬ መንግስት በሚችለው አቅም ሁሉ በዚህ ጉዳይ ላይ ጣልቃ በመግባት ነገሩን ቢያስቆም መልካም ነው ብዬ አስባለሁ። ይህ ባይሆን ግን በተለያየ የዓለም ጫፍ በመሆን የምትሰሙኝ ትውልደ ኢትዮጵያውያንና ኤርትራውያን ሁላችሁም ንስሐ በመግባት ሊመጣ ካለው እልቂት እግዚአብሔር እንዲታደገንና እግዚአብሔር እንዲያስጥለን በእግዚአብሔር ፊት እንድንጸልይ ጥሪ ማስተላለፍ እፈልጋለሁ ሲል በኢትዮጵያ ሰማይ ላይ ከጥልቁ የወጣ እጅ ግማሹን ሲያጨልመው እመለከታለሁ፣ የወጣ ክፉ እጅ አለና ጥቂት ጊዜ ሐዘን አለ፣ ጥቂት ጊዜ ጦርነት አለ፣ ረብሻም ይከሰታል፣ ከዛ በኋላ ግን ጌታ እግዚአብሔር መልካሙን ያደርጋል ሲልና የእግዚአብሔር ሰው ነቢይ ጆሲ የተቀጠሩ ዓመታት አያለው ሲል አንድ ዓመት ከዘጠኝ ወር የተቀጠረውን የክፋትና የእልቂት ጊዜ ሊመጣ ነው በማለት ተናግሯል። አስቀድሞም ከወራት በፊት የተናገረውን ራእይ አስታውሶም በአዲስ አበባ ሊመጣ ስላለው የደም ጎርፍ ጊዜው አሁን እንደሆነም ይነግረናል። ይህም ከመሆኑ በፊት አስቀድሞ መናገሩንም አስታውሶ እንደ ነነዌ ሕዝብ ከላይ ከነገስታት አንስቶ እስከ ባሪያዊቱ ድረስ ራሳችንን አዋርደን በእግዚአብሔር ፊት ንስሐ በመግባት ሊመጣ ያለውን ሞትና ጥፋት እንድናስቆመው ይረዳናል ሲል የእግዚአብሔር ሰው ነቢይ ጆሲ የሰማውን ድምፅ አድርሶናል። በሌላኛው ለእናንተ ልናደርስ በወደድነው መረጃችን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ያለውን ግፍና በደል እንዲሁም የመንግስት ጣልቃ ገብነት የተቃወመ ሰላማዊ ሰልፍ በደሴ ከተማ መካሄዱን አይተናል። የከተማዋ ነዋሪ የሆኑና ከደሴ ከተማ ዙሪያ የተሰባሰቡ የእምነቱ ተከታይ የሆኑ ምዕመናን የቤተ ክርስቲያኗ ሲኖዶስ ያስተላለፈውን ጥሪ ተከትሎ ሁሉም ጥቁር በመልበስ ድምፃቸውን ማሰማታቸውን ከስፍራው ከደረሰን መረጃ ማረጋገጥ ችለናል። የደሴ ከተማና አካባቢዋ ነዋሪዎች ከለበሱት ጥቁር ልብስ ባሻገር በልብስ መሸጫዎች ውስጥ የሚገኙ አሻንጉሊቶችንም ጭምር ጥቁር ልብስ በማልበስ የሐዘናቸውን ጥልቀትና በቤተ ክርስቲያን ላይ እየደረሰ ያለውን በደል በአብሮነት ገልጸዋል። በሌላኛው መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን ጨምሮ የተለያዩ አካላትና ተቋማት ላይ ክስ መመስረቷን በትናንትናው ዕለት ነው ያስታወቀችው። የቤተ ክርስቲያኒቱ አባቶች ከህግ ባለሙያዎች ጋር በመሆን በትናንትናው ዕለት በጠቅላይ ቤተ ክህነት መግለጫ የሰጡ ሲሆን በመግለጫውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቤቱታዋን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ መሰረታዊና ነፃ መብቶች ምድብ ችሎት ማቅረቧን አስታውቃለች። በዚህ ክስም በቀድሞ ስማቸው አባ ሳውሪዎስ፣ አባ ኤዌስጣጢዎስ፣ አባ ዜና ማርቆስ እንዲሁም የጵጵስና ሹመት ተቀብለው የነበሩ 25 ግለሰቦችና ቡድኑን ወክለው በተደጋጋሚ መግለጫ ሲሰጡ የነበሩ ጠበቃ ኃይለ ሚካኤል ታደሰ ግጭት ቀስቃሽ መልእክትን በማስተላለፍ ክስ እንደቀረበባቸው ተመላክቷል። በተጨማሪም የፌዴራል ፖሊስ፣ የኦሮሚያ ብሔራዊ ክልላዊ መንግስት፣ የኦሮሚያ ክልል ፖሊስ ኮሚሽን ላይ ክስ መቅረቡን ቤተ ክርስቲያኒቷን ወክለው የቆሙት ጠበቆች አስታውቀዋል። ቤተ ክርስቲያኗ በክሷ የቤተ ክርስቲያንን ክብርና ስም በመንካት በሕይወት የመኖር የመዘዋወርና የማምለክ መብትን በመከላከል እንዲሁም መንግስት ሁሉንም ሰው በእኩል ህጋዊ ጠበቃና በእኩልነት የማየት ህገ መንግስታዊ ኃላፊነትን ባለመወጣት፣ በሌላ በኩል የቤተ ክህነት ንብረት ሲዘረፍ እርምጃ ባለመውሰድ፣ የጳጳሳትና የቤተ ክህነት ህጋዊ መዋቅር ውስጥ ያሉትን በማፈን በማሰርና በማስፈራራትና የመንግስት ሚዲያ በህዝብ ሀብት እየተዳደረ የቤተ ክርስቲያኗን መግለጫና የደረሰባትን የህግ ጥሰት ባለመዘገብ ህገ መንግስታዊ ኃላፊነቱን ባለመወጣት የሚለው ተካቷል። ከክስ ሂደቱ አስቀድሞ ጊዜያዊ እግድ እንዲሰጥ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት አቤቱታ መቅረቡን ያስታወቁት ጠበቆቹ በዚህም ህገወጡ ቡድን ወደ ቤተ ክርስቲያን ቅጥር እንዳይደርስ
ንብረትን ዳንቀሳቀስ የቤተ ክርስቲያኗን ጥቅምና መብት እንዲከበር የክስ በዝርዝር እስኪታይ ድረስ ግድ ትዛዝ እንዲተላለፍ ቤተ ክርስቲያኗን ይወከሉት ጠበቆች ፍርድ ቤቱን መጠየቃቸውም ተገልጿል። በሌላኛው ቤተክርስቲያኗን በተመለከተው መረጃችን የኢፌዴሪ የመንግስት ጉዳዮች ኮሙኒኬሽን በዛሬው ዕለት ባወጣው መግለጫ ብዙ ነገሮችን ገልጿል። ይህንንም ተከትሎ የሚመለከተው አካል ምላሽ ሰጥቶበታል። የቤተክርስቲያንን መብት እንዲያስከብር ሲጠየቅ በዝምታ የሰነበተው መንግስት ከደቂቃዎች በፊት ከሳሽ ሆኖ ራሱ መግለጫ አውጥቷል። የፌዴራሉ መንግስት ጉዳዮች ኮሙኒኬሽን በዛሬው ዕለት ባወጣው መግለጫ ተቋማት አንድነታቸውን ጠብቀው እንዲዘልቁ የሚጠበቅበት ትን ሲወጣ ቆይቷል ብሏል። ነገር ግን ደስ ሲላቸው ሀገርናት ይያሉ የሚያንቆለጳጳሷትን ቅድስት ቤተክርስቲያን አንድነቴ ላይ ፈተና ተደቅኗል ብላ አንድነቷን ለመሸርሸር የሞከሩ አካላት ላይ እርምጃ እንዲወስድ በጠይቅም ጆሮ አልሰጣትም። ጠቅላይ ሚኒስትሩ ህግ የማስከበር ፍላጎት እንደሌላቸው በጥር 23ቱ ንግግራቸው መግለጻቸውም የሚታወስ ነው። ሌላው በዛሬው መግለጫ መንግስት የተፈጠረው ጉዳይ በውይይት እንዲፈታ መክሯል። መልሶ ደግሞ በቤተ ክርስቲያኗ ስርዓት መሰረት ይላል። ይህ ጉዳይ የቤተክርስቲያኗን መመሪያ ካለመረዳት የመነጨም ይመስላል። ቤተክርስቲያን በስርዓቷ መሰረት በጉዳዩ ላይ ቀኖናዊ ውሳኔን በመወሰን ችግር ፈጣሪዎቹን ለይታለች። ቀጥሎ የሚደረገው የሚያደርጉት ህገወጥ እንቅስቃሴን መንግስት እንዲያስቆም መጠየቅ ነው። ነገር ግን ዛሬ ከሳሽ ሆኖ የመጣው መንግስት ያንን ለማድረግ ፈቃደኛ አልሆነም። ሁለት እኩል ሀያላት እንደሆኑ በማስመሰል ተወያዩ ማለቱ አሳዛኝም ነው። ቅዱስ ሲኖዶስ በጥር 24ቱ መግለጫው ይህንኑ ማሳወቁ ይታወሳል። ሌላውና በመጨረሻ ሊነሳ የሚገባው ጉዳይ ሚዲያዎች ችግሩን የሚያባብሱ ነገሮችን ከማቅረብ መቆጠብ አለባቸው ያለውን ነው። ነፃ ሆነው እንዲዘግቡ ኃላፊነት ያለባቸው የመንግስት ሚዲያዎች በጉዳዩ ላይ ትንፍሽ ሳይሉ ሰንብተው ዛሬ የመንግስት ኮሚኒኬሽን መግለጫን ለመዘገብ መጣደፋቸው ያስተዛዝባል። ከዚያ በተለየ መልኩ ግን ቤተ ክርስቲያን ላይ የደረሰውን ነገር ከቤተ ክርስቲያኗ ሚዲያዎች ጀምረው የተለያዩ የሀገር ውስጥና የውጭ ሀገር ሚዲያዎች ከፍተኛ ሽፋን ሰጥተውታል። የተፈጠረውን ነገር አትዘግቡ የማለት አምባገነንነቱ ወዴት ያደርሰን ይሆን ሲሉ ብዙዎች በጉዳዩ ላይ ተናግረዋል። ከዚሁ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተመለከተውና ከደረሰን መረጃ ሳንወጣ ቤተ ክርስቲያኗ ያለችበትን አሁናዊ እውነታ ከግምት ውስጥ ባስገባ መልኩ በርካታ አርቲስቶችና ታዋቂ ሰዎች ሀዘናቸውን ከመግለጽ ባሻገር መልእክታቸውን እያስተላለፉ ይገኛሉ። ሀዘናቸውን ከገለጹና መልእክታቸውን ካስተላለፉ አርቲስቶችና ታዋቂ ሰዎች መካከል ጥቂቶቹን ስንመለከት አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ አንዱ ሲሆን ከሰሞኑ በጥንታዊቷ ቅድስት ቤተ ክርስቲያን ላይ ሲካሄድ የነበረውን ማዋከብና ቅዱስ ሲኖዶሱን የመከፋፈል ስራ በጥብቅ እንደሚያወግዝ በመግለጽ ሁኔታውን አስመልክቶ ቅዱስ ሲኖዶሱ ያሳለፈውን ውሳኔ ተከትሎ በተጠራው አዋጅ መላው ምዕመን ለሃይማኖቱና ለማዕተቡ በተጠንቀቅ እንዲቆምና እስከ መጨረሻው የቅዱሳን አባቶችን ድምፅ እንዲከተል በአጽንኦት አሳስቧል። ሌላኛው ተወዳጅ ሙዚቀኛ ፀሐዬ ዮሐንስ በበኩሉ ዛሬ ነው የሚለው አዲስ የሙዚቃ ክሊፑ ተጠናቆ ሊለቀቅ የነበረ ቢሆንም አሁን ካለንበት ወቅታዊ ሁኔታ አንጻርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የደረሰውን ግፍና መከራ ምክንያት በማድረግ ያልተወሰነ ጊዜ ማራዘሙን በመግለጽ ለቤተ ክርስቲያኗና ለሀገራችን ሰላም ፈጣሪ ምሕረቱን ያወርድ ዘንድ መልካም ምኞቱን አስተላልፏል። አርቲስት ጎሳዬ ተስፋዬ፣ አለማየሁ ታደሰ፣ ፍቃዱ ከበደ፣ ሚካኤል ሚሊዮንና በርካታ የሀገሪቱ አርቲስቶች ከቤተ ክርስቲያኗ ጋር ተያይዞ ያለውን ነባራዊ ሁኔታ አስከትሎ መልእክቶቻቸውን አስተላልፈዋል። በሌላ በኩል የምክትል ጠቅላይ ሚኒስትሩ ቢሮ ኃላፊ የሆነው ረዳት ፕሮፌሰር ነቢዩ ባዩ ቤተ ክርስቲያኗን አስመልክቶ በማህበራዊ ድህረ ገጹ ላይ መልእክቱን ያስተላለፈ ሲሆን በመልእክቱም መንግስት ቤተ ክርስቲያኗ ላይ እያሳደረ ያለውን ተጽዕኖ በማቆም ከቤተ ክርስቲያኗ ጎን ሊቆም እንደሚገባ አበክሮ አሳስቧል።
ود የናንተው መንፈሳዊ ሚዲያ ዩቲዩብ ቻናላችን ቤተሰቦች ኖ በእለቱ የተሰሙና በታደምጣችሁ ያላችሁን መንፈሳዊ መረጃዎች ከታማኝና ኡነተኛ የመረጃ ምንጮቻችን አጠናክረን ባደመጣችሁት መልኩ ወደናንተ አደረስን ሁሌም ትኩስና ወቅታዊ የሆኑ ታማኝ መንፈሳዊ መረጃዎችን ለማድመጥና ለመከታተል ቤተሰብ ያልሆናችሁ ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝን የሰዓቱን መረጃዎቻችንን በዚያ በቃን ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ፈጣሪ ሀገራችንን ሰላም እንዲያደርግልንና እናንተም በእያላችሁበት ሁሉ ሰላሙን እንዲያበዛላችሁ እየተመኘን ተሰነባበትን ሰላም ለሀገራችን ሰላም ለህዝቦቿ ይሁን።